አመሰግናለሁ ማህሌትና ኃይለ ኢየሱስ። በድጋሜ አሁን የምንገኘው እንግዲህ በሻሸመኔ ከተማ ነው። ቀደም ሲል ለማስተዋወቅ እንደሞከርኩት ሻሸመኔ ቀደም ብለን ከቀናት በፊት ነው የተገኘ ነው። በምዕራብ አርሲ ዞን ያለው አጠቃላይ የምርጫ እንቅስቃሴ ምን ይመስላል የሚለውን ለመታዘብ ማለት ነው። በዚህ የምርጫ ክልል እንግዲህ 11 የምርጫ ክልሎች አሉ በዚህ ዞን ውስጥ ማለት ነው። ከዚህም በተጨማሪ 961 የሚሆኑ የምርጫ ጣቢያዎችም አሉ። በተለያዩ ወረዳዎችና የምርጫ ጣቢያዎች ተገኝተን ቅኝት ለማድረግ ሞክረን ነበር። ያነጋገርናቸው በርካቶችም የምርጫ ካርዳችሁ የት ነው ያለው የሚለውን መሰረታዊ ጥያቄ ነበር ያነሳንላቸው። ብዙዎቹ የደረት ኪሳችን ስር ይዘነው የምንንቀሳቀሰው የምርጫ ካርዳችን ነው ሲሉ ሀሳባቸውን አካፍለውን ነበር። ይሄ የምርጫ ካርድ ወሳኝ ስለመሆኑ ምን ያነሱልን፣ በተለይም ደግሞ የኢትዮጵያን መጻኢ ዕድል ለመወሰን የነገው ምርጫ ላይ በንቃት እንደሚሳተፉ ነግረውናል። አሁን ላይ በከፍተኛ ሁኔታ መዘናጋት ውስጥ እየተፈጠረበት ያለው የኮቪድ-19 ወረርሽኝንም ጉዳይ እንዳልዘነጉት ነግረውናል። ነገ ወደ ምርጫ ጣቢያዎች ሲመጡም የአፍና አፍንጫ መሸፈኛ ጭንብላቸውን እንዲሁ ተጠቅመው እንደሚመጡም ነግረውናል ማለት ነው። በዚህ ዞን ውስጥ እንግዲህ ያለው አጠቃላይ እንቅስቃሴ ምን ይመስላል በሚልም ለዞኑ የምርጫ ቦርድ አስተባባሪ አቶ ተመስገን በቀለም ጥያቄ አቅርበንላቸው ነበር። እሳቸውም የምርጫ ክልሎች ውስጥ የሚገኙትን እንዳለ ያሉትን የአጠቃላይ የምርጫ ጣቢያዎችን እንዲዘጋጁ በማድረግ ሂደት ቀደም ብሎ የተጀመረ ስለመሆኑ አንስተውልናል። በጠቅላላ በዚህ ዞን ውስጥ የሚገኙትን የምርጫ ጣቢያዎች የማዘጋጀቱ ተግባርም ስለመጠናቀቁ ነው የነገሩን። በተለይም ደግሞ ዛሬ ከሰዓታት በፊት የተወሰኑ የምርጫ ጣቢያዎች የቁሳቁስ ማጓጓዝ ስራን ከመስራታቸው ውጪ አብዛኞቹ የምርጫ ጣቢያዎች ከ961 የምርጫ ጣቢያዎች ብዙዎቹ አስቀድመው የምርጫ ቁሳቁስ እንደደረሳቸው ነው ያነሱልን። በዚህ የምርጫ ሂደት ውስጥ በተለይም ደግሞ የምርጫ አስፈጻሚዎች ትልቅ ሚና እንዳላቸው ይታወቃል። 3000 ለሚሆኑ የምርጫ አስፈጻሚዎችም ስልጠና ስለመሰጠቱ ነው እንግዲህ የሰማ ነው። እኛም በተለያዩ የምርጫ ጣቢያዎችና ምርጫ ክልሎች ተዘዋውረን የሂደቱ ምን ይመስላል፣ በተለይም ቅድመ ዝግጅቱ ምን ይመስላል የሚለው ለመቃኘት ሞክረን ነበረ። ከትላንት በስቲያ ጀምረን ትላንትናና ዛሬም እነዚህን የምርጫ ጣቢያዎች ለመቃኘት ሞክረናል። በሻሸመኔ ከተማ ውስጥ የሚገኙ የምርጫ ጣቢያዎችን ጨምሮ በተለያዩ ለምሳሌ ያክል እንደነ ሄበን አርሲ የመሳሰሉትን የምርጫ ክልሎች ሄደን ተዘዋውረን ተመልክተናል። በዛ ስር የሚገኙ የተለያዩ የምርጫ ጣቢያዎች ያሉበትን ደረጃ ለመቃኘት ሞክረናል። ወደ ሲራሮም አቅንተን ነበር። ከዚህም ባለፈ ወደ ነንሰቦና ሌሎችም ወረዳዎች ላይ ተንቀሳቅሰን ያለው ሂደት ምን ይመስላል የሚለውን ለመቃኘት ሞክረናል። የመራጩ ህዝብስ ምን አይነት ዝግጅት እያደረገ ነው የሚገኘው የሚለውንም ለመመልከት ሞክረን ነበረ። መራጩ በተለይም ደግሞ የፖለቲካ ፓርቲዎች በቅድመ ምርጫ ወቅት ያሳዩትን የፖለቲካ ፓርቲዎች ፉክክሩ እንዳለ ሆኖ በመከባበር ላይ የተመሰረተውን ይህንን ሂደት አሁንም በምርጫው ዕለትም ማስቀጠል ይገባቸዋል። ከዚያም በኋላ የምርጫ ውጤትን በጸጋ መቀበል ላይ ሁሉም በትኩረት ሊሰራ ይገባል የሚል ሀሳባቸውን አንስተዋል። ከዚህም ባለፈ የፖለቲካ ፓርቲዎች ካላቸው ሂደት በተጨማሪ ዋናው መራጩም ህዝብ የምርጫው ውጤት ምንም ይሁን ምን ሀገር በሰላም መቀጠል ስላለባት ይህንን ለማስቀጠል የበኩላችንን ሚና እንወጣለን የሚል ሀሳባቸውንም አንስተውልናል። በተለይም ደግሞ የኮቪድ ፕሮቶኮልን ከመጠበቅ አንጻርም የምርጫ ጣቢያዎች እንዲሁ ተጨማሪ ሁለት አስፈጻሚዎች እንዳሏቸው ተነግሮናል። ይህንን የሚያደርጉበት መሰረታዊ ምክንያት በተለይ በአንድ በኩል የሰልፍ የሚያስከብሩ አንድ ተጨማሪ የምርጫ አስፈጻሚ ይኖራል፣ በሌላ በኩል ደግሞ እነዚህን ለመምረጥ የሚመጡትን የዞኑን ነዋሪዎች የሳኒታይዘር በማድረግ የኮቪድ-19 ስርጭትን ለመከላከል የራሱን አስተዋጽኦ ለማድረግ ጥረቶች እንደሚደረጉም አንስተውልናል ማለት ነው። በአጠቃላይ በዚህ አሁን ቀደም ሲል ባነሷቸው 11 የምርጫ ክልሎች ውስጥ ዝግጅቱ ሁሉም ላይ በሚባል መልኩ በተቀራራቢነት እየተዘጋጁ እንደነበረ፣ የድንኳን ተከላዎች መጠናቀቃቸውን እንዲሁም የምርጫ ቁሳቁሶችም ወደ ምርጫ ጣቢያዎች መድረሳቸውን የምርጫ አስፈጻሚዎች የምርጫ ጣቢያ ኃላፊዎችም ጭምር ሲነግሩን ነበር። እኛም በአይናችን ይህንን ለመታዘብ ችለናል። ከዚህም ባለፈ እንግዲህ ወደ ቢሻንጉራቻ ማቅንተን ነበረ። በዚያም የከተማ አስተዳደር ውስጥ ያሉትን የምርጫ ጣቢያዎች ዝግጅትንም ለመመልከት ሞክረን ነበር። በዚያም በተመሳሳይ የምርጫ ዝግጅቱ እንዳለ ተመልክተናል። ያነጋገርናቸው ነዋሪዎችም የነገዋን ዕለት በጉጉት እየጠበቋት እንደሚገኙና በድምጻቸው የኢትዮጵያን መጻኢ ዕድል ለመወሰን ነገ የሚያስተዳድራቸውን በፍቃዳቸው የሚያስተዳድራቸውን ፓርቲ ለመምረጥ እንደተዘጋጁ ነግረውናል። እንግዲህ ከነገ ከማለዳው አንስተንም የተለያዩ የምርጫ ጣቢያዎችና የምርጫ ክልሎች ላይ እየተገኘን ይህንኑ መረጃ ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። በእኔ በኩል ያለው መረጃ ይህን ይመስላል። ማህሌትና ኃይለ ኢየሱስ ወደ እናንተ ልመለስ። ምስክር ስናፍቅ ከሻሸመኔ ላደረስከን መረጃ እናመሰግናለን።